በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ በአውደ ጥናት ዘግእዝ ሰላም ጤና ይስጥልኝ። ከአውደ ጥናት ከዚህ ቀጥሎ የምናየው የፊደላቱን የድምጽ አወጣጥ ነው ወይም አክሰንት። የአማርኛና የግእዝን ፊደላት ስናነብ እንዴት አድርገን እንደምናነብ ማለት ነው። ድምጻቸው ምን ይመስላል? የድምጽ አወጣጣችን እንዴት ነው የሚሰራው የሚለው ነው የምናየው። ገጽ 27 ላይ ነው የሚገኘው የግእዝና የአማርኛ ፊደላት የድምጽ አወጣጥ ስልት ይላል። በአምስት የተከፈሉ ናቸው የአማርኛና የግእዝ ፊደላት ድምጽ በአምስት የተከፈለ ነው። ማለትም ፊደላቱ በአምስት ተመድበዋል። ስለዚህ በጉሮሮ የሚነበቡ፣ በምላስ የሚነበቡ፣ በከንፈር የሚነበቡ፣ በጥርስ የሚነበቡ እና በትናግ የሚነበቡ። በጉሮሮ የሚነበቡ ፊደላት አምስት ናቸው። እነዚህም ሶስቱ ሀዎች እና ሁለቱ አዎች ናቸው። ስለዚህ በሌላ አባባል እንደ ሁለት ልንቆጥራቸው እንችላለን። ሀ ሀሌታው ሀ፣ ሀመሮ ሀ፣ ብዙሃኑ ሀ፣ አልፋው አ፣ አልፋው ማን ነው? አይኑ አ። እነዚህ በጉሮሮ የሚነበቡ ናቸው። ሀ ሀ፣ አ አ። ብቻ ጉሮሯችንን በማንቀሳቀስ እንጂ ምንም ምላሳችንም ሆነ ጥርሳችን ሳይገናኝ፣ ከንፈራችን ሳይገጥም በጉሮሮ ብቻ እንቅስቃሴ የምናነባቸው ናቸው። ሀ ሀ ሀ፣ አ አ። አፋችን መከፈት አለበት። ከዚያ ውጭ ግን በጉሮሮ እንቅስቃሴ ብቻ የሚነበቡ ናቸው። ሀ ሀ፣ አ አ። በምላስ የሚነበቡ ለ ተ ነ ደ ጠ። ስለዚህ ለን ስናነብ ምላሳችን ከትናጋችን ጋር መንካት አለበት። ለ ለ፣ ተ ነ ጠ። ጠ በጥርስም ሊነበብ ይችላል፣ ምክንያቱም ጥርሳችንን በምላሳችን መንካት አለብን። ጠን ስናነብ በድዳችንና በጥርሳችን መካከል ምላሳችን መንካት አለበት። ስለዚህ በምላስ የሚነበቡ 1 2 3 4 5 ናቸው። በጉሮሮ የሚነበቡ 5 ናቸው፣ ግን ተመሳሳይ ስለሆኑ እንደ ሁለት ሊቆጠሩ ይችላሉ። ሶስቱ ሀዎች፣ ሁለቱ አዎች ናቸው። ስለዚህ 5ም ብንላቸው 2ም ብንላቸው ያው ተመሳሳይ ናቸው። በምላስ ምላሳችንን ከትናጋችን ጋር በማነካካት የምናነባቸው ደግሞ 5 ናቸው። ለ ተ ነ ጠ ደ። ከንፈራችንን በማነካካት ወይም በመግጠም የምናነባቸው
ሆሄያት አምስት ናቸው። እነዚህም መ፣ በ፣ ወ፣ ጠ፣ ፈ፣ ፐ። እነዚህ ከንፈራችንን በመግጠም ወይም በማነካካት የምናነባቸው ናቸው። ቀጥሎ ያለው በጥርስ የሚነበብ ነው። ጥርሶቻችንን በማነካካት ወይም በመግጠም ላይኛውንና ታችኛውን ጥርሳችንን በመግጠም ወይም በማነካካት የምናነባቸው ሰ፣ ሁለቱ ሰ ማለት ነው፣ ንጉሱና እሳቱ ሰ፣ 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 ጸ፣ ጸ፣ ዘ። ስለዚህ ሁለቱ ሰ፣ ሁለቱ ጸ እና ዘ የሚባሉት በጥርስ የሚነበቡ ናቸው። የመጨረሻው አራት ፊደላት ናቸው፣ በትናግ የሚነበቡ ትናጋችንን በመንካት የሚነበቡ ቀ፣ ትናጋችንን በማነካካት በመግጠም ቀ፣ ቀ፣ ከ፣ የ፣ ነ፣ ገ። ትናጋችን በትናግ የሚነበቡ ማለትም ትናጋችንን በማነካካት የሚነበቡ ወይም በመግጠም የሚነበቡ አራት ናቸው፣ ቀ፣ ከ፣ የና ገ ናቸው። ስለዚህ ገጽ 27 ላይ የግእዝና የአማርኛ ፊደላት የድምጽ አወጣጥ በስንት ይከፈላል? በአምስት ይከፈላል። ይቅርታ በአራት ነበር ያልኩት መሰለኝ። በአምስት ይከፈላል። በምንድን ነው? በጉሮሮ፣ በምላስ፣ በከንፈር፣ በጥርስና በትናግ የሚነበብ። ስለዚህ እነዚህን በሚገባ ካወቅ በደንብ ስናነብ የማንበብ ችሎታ ይኖረናል ማለት ነው። ፊደሎችን ድምፃቸውን ጠብቀን እናነባለን ማለት ነው። ስለዚህ ማጠቃለያው እዚህ ላይ በጉሮሮ የሚነገሩ የሚባሉት ሆሄያት አምስት ናቸው። ነገር ግን እንደ ሁለት ይቆጠራሉ። እንዳልኳችሁ ሶስቱ የሀዘሮች እንዳንድ ይቆጠራሉ፣ እንዳንድ ሀ። ማለትም በጽሁፍ ስናስገባ ባለፈው ትምህርታችን ተነጋግረናል፣ በየቦታቸው ይገባሉ፣ ድምፃቸው ግን አንድ ነው። ስለዚህ እንዳንድ ልንቆጥረው እንችላለን ማለት ነው። የቀረም አምስት ብንለው በጉሮሮ የሚነገሩ አምስት ናቸው ወይም ሁለት ናቸው፣ ሶስቱ ሀዎች እና ሁለቱ አዎች። በምላስ የሚነበቡ ደግሞ ስንት ናቸው? አምስት ናቸው። እነሱ እነማን ናቸው? ለ፣ ተ፣ ነ፣ ደ እና ጠ። በከንፈር የሚነበቡ አምስት ናቸው፣ መ፣ በ፣ ወ፣ ጠ፣ ፈ፣ ፐ። በጥርስ የሚነበቡ እነሱም አምስት ናቸው፣ ሰ፣ ንጉሱ ሰ፣ እሳቱ ሰ፣ ፀሐዩ ፀ፣ ጸሎቱ ፀ እና ረ፣ ዘ። በትናግ የሚነበቡ ደግሞ አራት ናቸው፣ ቀ፣ ከና፣ የ፣ ገ። ስለዚህ የዛሬው ትምህርታችን የድምፅ አወጣጥ በጉሮሮ የሚነገሩ፣ በምላስ የሚነገሩ፣ በጥርስ የሚነገሩ፣ በትናግ የሚነገሩ፣ በምላስ የሚነገሩ በአምስቱ የሰውነት ክፍሎቻችን ማለት ከመጽሐፉ እየደጋገማችሁ እዩዋቸው። የዛሬው ትምህርታችን በዚህ ላይ ያበቃል። እግዚአብሔር አምላካችን ማስተዋሉን ያድለን። አሁንም ደግሜ እዚህ ላይ ላሳስባችሁ የምፈልገው መጽሐፉ የሌላችሁ ሰዎች እና ኢትዮጵያ ውስጥ የምትኖሩ ሰዎች በ
መንበረ ፓትርያርክ ቤተ መጻሕፍት ወመዘክርና በቅዱስ ስላሴ መንፈሳዊ ኮሌጅ ውስጥ መጽሐፉ ስለሚገኝ እየሄዳችሁ በመዋስም ሆነ እዚያ ሆናችሁ መመልከት ትችላላችሁ። እግዚአብሔር አምላካችን ማስተዋሉ ያድለን። መልካም ትምህርት።